ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ወንድሞቼ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለኔ በዛ ሰላም ለእናንተም በያላችሁበት ብዙ ተተርፍ ይበልልኝ ሰላም ነኝ። ዛሬም ባጭር ቪዲዮ ለእናንተ መጥቻለሁኝ። እስከ ቪዲዮው ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ዛሬ ደግሞ በታማሚ እህታችን ሽብሬ በቀለ እና በነዳኒ ዙሪያ ነው የመጣሁትኝ። እንደዚሁም ሰሞኑን በምናያት እህታችን ነው። እህታችን እንግዲህ ነጻ ወጥታልናለች፣ እግዚአብሔር ይመስገን። አንድነታችን፣ አብሮነታችን ለብዙ ነገር ይጠቅመናል። መለያየቱ ለምንም አይጠቅመንም እና እግዚአብሔር አንድነታችንን ይመልስልን፣ ሀገራችንን ኢትዮጵያን ሰላሟን ይመልስልን፣ ፍቅርና አንድነትን ያድለን እና ቪዲዮዎቹን በየቅደም ተከተል የምናያቸው ነው የሚሆነው። ለቻናሊ አዲስ ከሆናችሁ ሰብስክራይብ በማድረግና የደውል ምልክቷን በመንካት ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ቤተሰብ የሆናችሁ ደግሞ ላይክ፣ ሸር እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁን ቀጥታ ወደ ቪዲዮ ንግባ። እኔም ሳገኝሽ ቅጣት ይከባድ ነው የሚሆነው። ጋይስ አንዴ ንቅጣት እና ያለን ቤቢ ስፉ ቤተሰቦች ራዲዮ ታብታብ ታብታብ ሺ ጋይስ ታብታብ ታብታብ ሼር አድርጉ። ስታልዬ ብላለች፣ በጣም ነው የማመሰግነው። ስታል ስፒድ ቻሌንጅ መጣ ጋይስ ስፒድ ቻሌንጅ መጥቷል። እንግዲህ እንደምትመለከቱት የሽብሬ በቀለ እናት በዚህ መልኩ እየተማጸኑ ነው ያሉት። ሁላችሁም በምትጠቀሙት ሶሻል ሚዲያ ሁሉ ሼር እያደረጋችሁ እናትና ልጅ እንዲገናኙ አንድነታችን፣ ቅድም እንደነገርኳችሁ የማያደርገው የማይፈነቀለው ድንጋይ የለምና እባካችሁ ይችን እህታችንን ከዚች ከእናቷ እንድትቀላቀል እንርዳቸው ባይ ነኝ። እንዲያው እንዴት ላድርጋት? እኔም ደካማ ነኝ። እንዲያው እርዱኝ፣ እንዲያው እርዱኝ፣ እርዱኝ። እንዲያው እንዴት ላድርጋት? እንዲያው እንዴት ላድርጋት? አብዬ ምስል መጥፋ ልጄ፣ አብዬ ምስል መጥፋ ልጄ። ባላህ እንዲያው ስለፈጠራችሁ እንዲ የልጄን ነገር ይኸው 3 ዓመቷ እንዲያው ተበስበስም እያለሁ እኔ ሁነኛለሁ አት እሷም እሷ እኔ ሁነኛለሁ አት እሷም እኔ ሁነኛለሁ ያለችኝ እሷ ሁነኝ ሞት ጭርስ ያረገብኝ ነኝ። እንዲ የልጄን ነገር እንዲያው የልጄን ነገር እንዲያው ሀገር ዋድሩልኝ። እንደው ሁላችሁም አንበስ የምትሆነ ይሆንከው እንደው እባክህ ላህልኝ እንደው እባክህ ደግሞ እንደው እንደው አጅሩ ላይ ጫነልኝ እባክህ። እንደው ልሞን ነው ልሞን ነው ልሞን ነው እንደው ልሞን ነው እንደው በአዲስ ገብርኤል በማርያም በጊዮርጊስ ሙስሊምም እንደሆናቸው። ይች እህታችን እንግዲህ ያው ከማደሞ ጋር እያደረገችውን እየሰራችውን ቪዲዮ አይተን ነበረ። የኔ ቆንጆ የኔ ደርባባ፣ ለማንኛውም በጣም ነው ደስ ያለኝ ነጻ ስለወጣች። ከምንም በላይ በጣም ደስ ብሎኛል፣ እግዚአብሔር ይመስገን። አሁንም ደግሞ ባለችበት ፈጣሪ ይጠብቃት። የስደት ሲቃዩ መከረው ያው ያየ የኖረበት ብቻ ነው እና የሚያውቀው ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። ከዛ ወጥታ አሁን ደግሞ ቆንስላ እንደምትገኝ ነግራናለች። ፈጣሪ ይስጥልን። ከጎኗ ለነበራችሁ እህቶቻችን ወንድሞቻችን በሙሉ እግዚአብሔር ይስጣችሁ። እኛ ኢትዮጵያኖች የምንታወቀው በዚህ ነው። ደግሞ በየሶሻል ሚዲያው ለምትናገሩ የማይረባ ነገራትን የምታስተላልፉ ነገር እህቶች ወንድሞቼ ማስተዋልን ይስጣችሁ ነው የምለው። በዚህ አጋጣሚ ከዚህ መረዳት ትችላላችሁ። አንድ ስንሆን ብቻ ነው ማንኛውንም ነገር ማሸነፍ የምንችለው። የኛ መጣላት የኛ መቋሰል ለውጭው ሰው ቦታ ማመቻቸት ነው የሚሆነው እና እግዚአብሔር ይመስገን እህታችን በዚህ መልኩ ትገኛለች። አትጨናነቁ፣
እና እህት ወንድሞቼ ሁላችሁን ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁ አመሰግናችኋለሁ። አሁን ኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግንልኝ። መደወል የሚፈልግ ካለ ራይል ላይ ደውሉ። ማግኘት የሚፈልግ ካለ ማነካያት ነው እንዴት ይሉኛል ኢትዮጵያዊነት ይታይብኛል ያኩራኛል።